ተናግራችሁ የህዝብ መዝሙር ትዘምራላችሁ? እሺ አሁን የኢትዮጵያ ህዝብ መዝሙር ግጥም እለልሃለሁ ያንን ግጥም ጨርስልኛል። የዜግነት ክብር በኢትዮጵያችን ጸንቶ ታየን ህዝባዊነት ዳርስ ከዳር በርቱ። በትክክል ተመልሷል። የ200 ብር አሸናፊ ሆናል። ታየ ህዝባዊነት ዳርስ ከዳር በርቱ። የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ። ለሰላም ለፍቅር ለህዝቦች ነጻነት ህዝቦች ነን ለስራ በስራ የኖርን ድንቅ የባህል መድረክ ያኩሪ ቅርስ ባለቤት የተፈጥሮ ጸጋ የጀግና ህዝብናት ይቅርታ እንዲደግሚኛለሽ የተፈጥሮ ጸጋ ዜማን ብል የተፈጥሮ ጸጋ ስብናንሻለን ህዝቦች ነን ህዝብና ህዝቦች ነን ለስራ በስራ የቆምን የተፈጥሮ ጸጋ የጀግና ህዝብናት የተፈጥሮ ጸጋ የጀግና ህዝብናት ሀገርን ሱጋ ጠፍቶብኛል። እሺ የዜግነት ክብር በኢትዮጵያችን ጸንቶ ታየን ህዝባዊነት ታየን ህዝባዊነት ከሱ በላይ ፈርታንጂ ታየን ታየ ህዝባዊነት ልክ ነው። ከዛ አላውቅም። ለሰላም ለፍቅር ለህዝቦች ነጻነት በእኩልነት በፍቅር ለሰላም ለፍቅር ሳይሆን ለፍትህ ነው ግን ትሸለሚያለሽ። ብዙ ሰው ለሰላም ለፍትህ የሚለውን ለሰላም ለፍቅር እያለ ነው የሚለው። እስኪ አንበይልኝ። ለሰላም ለፍትህ ለሰላም ለፍትህ ለህዝቦች ነጻነት ህዝቦች ነጻነት ለሰላም ለፍትህ ለህዝቦች ነጻነት። በጣም አመሰግናለሁ። 200 ብር ትሸለሚያለሽ። ህዝቦች ነን ለስራ በስራ ይኖር ህዝቦች ነን በስራ አይቻልም። ራቀብኝ በጣም ምርሳችሁ ረሽ በዚህ ማሱ ህዝብ ባህር እንዴ ና ህዝብ ባህር ምንድነው እንደዚህ ነገር ነው ይጣፋኝ። እባክሽ የጀግና ህዝብ በዚህ ማብን ይመጣልኛል። ግን እንጠብቅሻለን አለብን አደራ እንጠብቅሻለን አለብን አደራ እንጠብቅሻለን አለብን አደራ። ከመጀመሪያው ቢሆን ኖሮ ይችላል። እሺ ልቀይርልህ። ከመጀመሪያ አላርግልህ። ለሰላም ለፍትህ ለህዝቦች ነጻነት ለሰላም ለፍትህ ለህዝቦች ነጻነት አለብን አደራ። ከዜግነት ክብር ጀምር ምረዳው ሙሉ ነው ግን ይመስላል። ለዚህ መዝሙሩን እኔ እንጃ። ያው የዜግነት ክብር ያው ከመጀመሪያው ስለሸመደድኩት አይሚን የዜግነት ክብር በኢትዮጵያችን ጸንቶ እንጠብቅሻለን አለብን አለብን የዜግነት በዜማ ሳይሆን ግጥም ብቻ በል። የዜግነት ክብር በዜማ አይቻልም አይቻልም። የዜግነት ክብር በኢትዮጵያችን ጸንቶ የዜግነት ክብር በኢትዮጵያችን ጸንቶ ታየን ህዝባዊነት በኢትዮጵያችን ጎልቶ ህዝብ የህዝብ ሰብአዊነት ታየን ሉዓላዊነት የተፈጥሮ ጸጋ የጀግና ስብዕና ኢትዮጵያችን ኑሪ
እያሰሳትከው ነው እስኪ ሞክር በዘፈኑ ይሻላል የዜግና ክብር በዜማው ከሆነ ሙሉን መጨረስ አለብን እሺ በደንብ ሙሉን እሺ የዜግና ክብር በኢትዮጵያችን ጸንቶ ታየን ህዝባዊነት ዳር እስከ ዳር በርቶ ለሰላም ለፍቅር ለህዝቦች ነጻነት ለእኩልነት መፍቅር ቆመናል ባንድነት በጣም አሪፍ እሺ ይሄንን አሁን በግጥም ነው በግጥም ይከብዳል የዜግነት ክብር በኢትዮጵያችን ጸንቶ ታየን ሰብአዊነት በሀገራችን ጸንቶ ድንቅ ባህሪ መድረክ የተፈጥሮ ጸጋ የዜግነት ክብር በኢትዮጵያችን ጸንቶ የዜግነት ክብር በኢትዮጵያችን ጸንቶ ታየን ህዝባዊነት ዳር እስከ ዳር ጸንቶ ለሰላም ለፍቅር ለህዝቦች ነጻነት እሺ በጣም ይቅርታ አድርጉልኝ እና ያ ብሔራዊ መዝሙር ቁጭ ተብሎ ይዘምራል አረ አይዘምርማ ጎበዞች አመሰግናለሁ ግጥሙን በደንብ ሰራላችሁ 200 የኢትዮጵያ ብር ትሸለማላችሁ ምን ታደርጉበታላችሁ እኔ ለቤተሰብ እሰጣለሁ እኔም 100 ብር አዎ ጎበዞች የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ ቀጥይ ለሰላም ለፍትህ ለህዝቦች ነጻነት በእኩልነት በፍቅር ቆመናል ባንድነት መሰረተ ጽኑ ስብናን ያልሻረ ወይ ታፈረኝ መልሰሻል ሸለም ያለሽ በጣም እናመሰግናለን ሀገር ማለት ምን ማለት ነው ላንቺ? ሀገር ማለት እናት እንደማለት እንደ ትልቅ ነገር ነው የሚታየው እና ሀገራችንን እንደ እናታችን እንደ ቤተሰባችን እንደ ትልቅ ማህበረሰቡ እንደሚያየው ማለት ነው እንደሱ እንገልጻታለን። ሀገር ማለት የራሷ በብሔር ብሔረሰብ ያላት ቋንቋ ያላት ባህል ያላት ህዝብ ያላት አንድ ህዝብ ያላት አንድ የማህበረሰብ መጠለያ ነው። ሀገር ማለት አንድን ሀገር አንድን ነገር በውስጧ ብዙ ክልሎችን ብዙ ብሔር ብሔረሰባትን ያቀፈች ስትሆን የራሷ ህገ መንግስት የራሷ መስተዳደሪያ ያላት ናት። ሀገር ማለት እኔ ሁሉም ህዝብ ተዋዶ ተፋቅሮ የሚኖርባት አንድ ሀገር። ሀገር ማለት ህዝብ ነው። ሀገር ማለት ሰው ነው። ሀገር ማለት የአንድ ማንነት የአንድ ሀገር ህዝብ የአንድ ሀገር ማንነት ሀገር ማለት የአንድ ብሔረሰብ የአንድ ብሔረሰብ የተለያዩ ብሔረሰቦች የሚኖሩበት አንቅ ትልቅ ሀብት ነች። ሀገርን መውደድ ሀገርን ይወዳለው ሀገሬን አከብራለሁ ይባላል አይደል? በምን ይገለጻል? ሀገርን መውደድ በመከባበር አብሮነት እና እርስ በርስ በአንዱ ለአንዱ በመቆም። ሀገር መውደድ ለሀገር ጠንካራ ሰራተኛ መሆን፣ ታማኝነት እንዲሁም ደግሞ ሀገራችንን በአግባብ መጠበቅ ነው። ሀገር መውደድ ማለት በምን ይገለጻል ስትይ አንድ ስራ በመስራት ማለት ሰርቶ ራስን በመቻል አንድ ሁለት ደግሞ ያው በማገልገል አገርን በማገልገል መልካም ነገር በመስራት እና ሰዎችን በመርዳት ይገለጻል ብዬ አስባለሁ። ሀገር መውደድ በፍቅር በሰላም አብሮ በመኖር ለስ በመተባበር በመተጋገዝ በአብሮነት። እሺ ያንተ አገርን አብሮነታችን ያንተ በምን ነው የምትገልጸው? አብሮነታችን ተደጋግፈን ሰላም ኖሮን ፍቅር ኖሮን ከዛ አንድ ላይ ያለንን ተካፍለን በመኖር